لب እንደሌላቸው እንስሳት ሆን ለምን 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 እግዚአብሔርን እያመለክን ስሙን እየጠራን ያለነው እምነታችን አስገድዶን ነው ማንንም አስገድዶን አይደለም ስለዚህ እንደሚያጠፋን ያወቅን ለምንድን ነው በፍቅር የማንኖረው ለምንድን ነው የማንተራረቀው ለምንድን ነው የማንረዳዳው የማንተጋገዘው አንድነታችንን አጥብቀን የማንይዘው እንግዲህ አሁን ደግሞ አላረፍንም ጭራሽ ሰይጣን እየተጫወተብን ያለበው ነው ሰንበት ከሰው ይበልጣል ወይ ሰንበት የተፈጠረችው ለሰው ነው ሰው ግን ለሰንበት አልተፈጠረም ሰው ይበልጣል ከበዓል ሰው ትልቅ ፍጥረት ነው ነገር ግን በራሳችን ክብራችንን አንወዳን ራሳችንን በራሳችን እናዋረዳለን በምን በጥላቻ ባለመዋደድ በመጣላት በመነታረክ ራሳችንን እንገድላለን እኔ እንደወደድኳችሁ እንደተሰቀልኩላችሁ እንደሞትኩላችሁ እናንተ ደግሞ እርስ በራሳችሁ ተዋደዱ ነው ያለው ነገር ግን እኛ ያንን ትተን መንገራችን ሌላ ነው ያለው ዝም ብለን በራሳችን እየተጓዝን ወደ ኃጢአት ወደ መጣላት ወደ መገዳደል ወደ መተላለቅ ክፉና ደግን ለይተን የምናው እንድናውቅ አድርጎ ሆነ የፈጠረን እግዚአብሔር እኮ እንደ እንስሳት በደመ ነፍስ የምንሄድ አይደለንም ኢየሱስ ክርስቶስን ምን ላርገው ሲላቸው ሱልማ ስቀለዋል መድኃኒታቸውን የጠሉ ጣላታቸው የወደዱ አይሁድ ይሄንን ተናገሩ ማለት ነው በርባንን አድንልን አሉት በርባን የተባለ ደግሞ የለየለት አመጸኛ ለሕማምና ለሞት የዳረጉት በቀናት ነው በሰንበት ድው ይፈውሳል ሙት አስነስሳል ብሎ አክራሪ መሆን ግን አስፈላጊ አይደለም من تفقد احيو لكم بربانها نو ومما كريستوس ومما يسوع هذا تمسب يا كريستوس ماتيوس 27 قطر 17 ማንን ላድንላችሁ ትወዳላችሁ በርባንን ነው ወይስ ክርስቶስ የተባለውን ኢየሱስን ብሎ ጲላጦስ ለሚያዳምጡት ለአይሁድ ወይም ለማህበረሰቡ ጠየቃቸው እነሱ ግን ምንድን ነው ያሉት? በርባንን አድንልን አሉት። በርባን የተባለ ደግሞ የለየለት አመጸኛ ስለሆነ ታስሮ ነበርና ከታሰሩት አመጸኞች ከታሰሩት አንዱ ነው። ኢየሱስ ክርስቶስ ግን ኢየሱስ ክርስቶስን ምን ላርገው ሲላቸው ሱልማ ስቀለዋል መድኃኒታቸውን የጠሉ ጣላታቸውን የወደዱ አይሁድ ይሄንን ተናገሩ ማለት ነው። ይሄ እንግዲህ የሚያስገርም ነው። መድኃኒቱን የሚያስጠላ በሽታውን የሚወድ ምን ይሉታል እንግዲህ? እና ዛሬ እንግዲህ ያከበርን ያለነው መጋቢት 27 መድኃኔዓለም ነው። ጥንተ ስቅለት ይባላል። ጥንተ ስቅለት ማለት ጌታችን ኢየሱስ ክርስቶስ የተሰቀለበት ወር ማለት ነው። መጋቢት 27 ዕለተ ዓርብ መድኃኔዓለም የተሰቀለው በመጋቢት 27 ዕለት ደግሞ ዕለተ ዓርብ እንደነበር ቀኖና ቤተክርስቲያናችን ይመሰክራል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የጠፋውን አዳም በኃጢአት ምክንያት በሰራው ስህተት ምክንያት ያልታዘዘውን ትቶ ያልታዘዘውን ስለሰራ በዛ በራሱ ኃጢአት ወድቆ በሐሙስ ዕለት ወመፈቃለ ዕለት
تولد ولد توالدتك وده بوسط ملك وامره بك وتبيز بك بمسكاد يوم موتي بامسك انت كل عدنا هل هلو جيتاتشن يسوس كرستو اجابير عام اجابير بسطو قال مسرت بامسك انت كل مالت باجابير اقوطاطر 5500 عامت مالت ከአምስት ሺህ አምስት መቶ ዓመት በኋላ አድናሃለሁ ብሎ በገባለት ቃል መሰረት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ዓለም ለማዳን ተሰቀለ፣ ተሰቃየ፣ ተገረፈ፣ ብዙ መከራ ደረሰበት። የእኛን ኃጢአት ለማስወገድ የእኛን ኃጢአት ለመጥረግ እንደዚህ አይነቱን መከራ መስቀል ተቀበለ ማለት ነው። እንግዲህ አይሁድ ጌታችን ኢየሱስ ክርስቶስን ጠልተው ተማቅኝቶ ለህማማት ለህማምና ለሞት የራረጉት በቀናት ነው። ካህናት አይሁድ፣ ሊቃውንት አይሁድ፣ ረበናት አይሁድ እነሱ ሊያደርጉት የማይችሉትን ያደረገ ድውያንን ስለፈወሰ ሙታንን ስላስነሳ ለምጻሞቹን ስላዳነ አንካሶቹን ስላረታ አይነ ስውሮቹን ስላበራ በዚሁ ቀኑበትና እንዲሰቀል ወሰኑበት። ምክንያቱም ህዝቡ ሌላውን ሁሉ ትቶ እሱን ተከተለ። በዚሁ በታምራቱ ምክንያት በሚሰራው ታምራት በሚሰራው መልካም ነገር ህዝቡን እነዚያን ትዕቢተኞቹን ካህናት እና ረበናት ወይም መምህራን የአይሁድ መምህራን እነሱን ትቶ ወደ ክርስቶስ ስለተጠጋ በዚሁ ቀናታቸው ሞት ይገባዋል ብለው ፈረዱበት ማለት ነው። ይህ እንግዲህ ቀደም እንደተናገርነው ገራዩን የሚወድ ወራጁን የሚጠራ እንደዚህ አይነት ሆኖ ነው የተሰቀለው። ስለዚህም በዛሬው ዕለት በዚቹ አውደ ምሕረት ተሰብስበን በእግዚአብሔር ቅዱስ ፈቃድ እግዚአብሔርን እያመለክን ስሙን እየጠራን ያለነው እምነታችን አስገድዶን ነው። እምነታችን አስገድዶን ነው። ማንም አስገድዶን አይደለም። እምነታችን የጸና ምግባራችን የቀና ስለሆነ እናንተ ምእመናን ካህናትም ምእመናንም እግዚአብሔር የወደዳችሁ ምእመናን እግዚአብሔርን የምትወዱ እግዚአብሔርም የወደዳችሁ ምእመናንና ምእመናት በዚች አውደ ምሕረት ተሰብስባችሁ ይህንን ሰላማዊ የሆነ በዓል ስታከብሩ እንዴት ምንኛ ያስደስታል! ምንኛ ያስደስታል! እግዚአብሔርን ደስ ይለዋል። እኛም ደግሞ ስላደረገልን ውለታ ደስ ብሎን በዚቻው ደመረዝ ሆነን እግዚአብሔርን እያመሰገን እንገኛለን። ክርስቶስ ስለኛ የተሰቀለው የሞተው የተሰቀለው የተነሳው ለኛ ብሎ ነው። ኃጢአት ኑሮበት አይደለም ወይም በድሎ አይደለም። አይሁድም በድሎ ሳይሆን መልካም ነገር ለምን አደረክ? ሰንበትን ይሽራል፣ ባህልን ያፈርሳል እያሉ ነው አይሁድ ሲከሱት የነበሩ። ሰንበትን ይሽራል፣ በሰንበት ድውይ ይፈውሳል፣ ምውት ያስነሳል እያሉ ነበር የከሰሱት። ጌታ ኢየሱስ ግን ሰንበትሰ ተፈጥረት በእንተ ሰብእ ወአኮ ሰብእ በእንተ ሰንበት ነው ያላቸው። ሰንበት ከሰው ይበልጣል ወይ? ሰንበት የተፈጠረችው ለሰው ነው።
سو قل لسان متعال تفترم سو يبلطال كبعال كسنبت كلا تسنبت بركت لا تسنبت قداميت سنبت بدرو باوريتو اغزابيهر كأهود جمرو اسكا عرب درس سدستون كان فترتاتن سيفتر سنبتو በሰባተኛው ቀን ቀዳሜ ዕለት አርፏል። ስለዚህም ይህ ደግሞ ትዕዛዝ ተነግሮበታል። አክብር ሰንበተ ለአምላክከ ያምላክህን ሰንበት አክብር ተብሎ በአሰርቱ ቃናት ታዝዘዋል ለነገሩ። ነገር ግን በሰንበት ድውይ ፈውሰሃል ሙታስነስሰሃል ብሎ አክራሪ መሆን ግን አስፈላጊ አይደለም። ሰንበት ሰው እንዲገለገልባት ተፈጠረት እንጂ ሰው ለሰንበት አልተፈጠረም ተብሏል በጌታችን ኢየሱስ ክርስቶስ የተናገረው ነው። እና ሰንበት በሰንበት ሰው ለምን ሰው ድውይ ትፈውሳለህ ሙትን ታስነሳለህ የታመመውን ትፈውሳለህ ብለው ነው የከሰሱት። የለም እኔ እኮ የሰንበት ጌታዋ ነኝ የሰንበት ጌታዋ እኔ ነኝ እና ከሰንበት ሰው ይበልጣል ከበዓል ሰው ይበልጣል ነው ያላቸው። ስለዚህም አይሁድ ባለማወቃቸው በአክራሪነታቸው ሰንበትን ሽራሃል በዓል በዓላትን ጥሰሃል እያሉ ይከሱት እና ይወቅሱት እንደነበር በመጽሐፍት ተጽፏል። እና እንግዲህ ሰው ታላቅ ፍጥረት ነው ወገኖች። እግዚአብሔር የፈጠረው በአርአያውና በአምሳሉ የፈጠረው ታላቅ ፍጥረት ነው። ከፍጥረታት ሁሉ ሰው ነው የሚበልጠው። ከፍጥረታት ሁሉ ሰው ነው የሚልቀው። ሰው ትልቅ ፍጥረት ነው። ነገር ግን በራሳችን ክብራችንን አንወዳን ክብራችንን አላወቅነው ክብራችንን አልተጠቀምንበትም ክብራችንን አልሰራንበትም ራሳችንን በራሳችን እናዋረዳለን። በምን? በጥላቻ ባለመዋደድ በመጣላት በመነታረክ ራሳችንን እንገድላለን። አዎ እንጂ ሰው እግዚአብሔርስ ሰውን አልቆ ነው ከፍጥረታት ሁሉ አልቆ ነው የፈጠረው። በአይምሮ በእውቀት አልቆ በአርአያውና በአምሳሉ ነው የፈጠረው ሰው። አርአያ ግን ሰው ያንን እግዚአብሔር የሰጠውን ክብር ባለመጠበቁ ያው እችግር ውስጥ እየወደቀ ይገኛል። ጌታ ኢየሱስ ክርስቶስ ሲያስተምር ወሁበከሙ ሐዲሰ ትእዛዘ ከመ ትትፋቀሩ በዕይንቲክሙ በከመ አነ አፍቀርኩክሙ ይላል በዮሐንስ ወንጌል። እኔ እንደወደድኳችሁ እርስ በራሳችሁ እንድትዋደዱ አዲስ ትእዛዝን ሰጥቻችኋለሁ ብሏል። አዲስ ትእዛዝ እርስ በራሳችሁ እንድትዋደዱ አዲስ ትእዛዝ ሰጥቻችኋለሁ። እርስ በራሳችሁ ብትዋደዱ የኔ ደቀ መዛሙርት መሆናችሁን ሰው ሁሉ በዚህ ያውቃችኋል። ክርስትና ህይወት የክርስትና ህይወት ምልክቱ ፍቅር ነው። መታወቂያው ፍቅር ነው። ክርስቲያን የሆነ ሁሉ በፍቅር ሲኖር ክርስቲያናዊነቱ ይታወቃል። ፍቅር ከሌለ ግን ክርስቲያን ነኝ ብሎ መናገርም አስደፍረው። ምክንያቱም ክርስቶስ ስለ ፍቅር ነው የሞተው ስለ ሰው ፍቅር። እኔ እንደወደድኳችሁ እንደተሰቀልኩላችሁ እንደሞትኩላችሁ እናንተ ደግሞ እርስ በራሳችሁ ተዋደዱ ነው ያለው። ነገር ግን እኛ ያንን ትተን መንገራችን ሌላ ነው ያለው። መጻሕፍቱ የሚሉትን ትተን ዝም ብለን በራሳችን እየተጓዝን ወደ ኃጢአት ወደ መጣላት ወደ መገዳደል ወደ መተላለቅ እናመራለን።
لمن دنا يهون يهو يهدي هنا قرن يام لمن أنا وقبت بزي هذا من أي بونات أي مرو أشب يا أي مرو سو شادرقو جايفر فتر وانا ينقلي إن ده إنسات قارئ لنا أي مرو بالا أي مرو يا أي مرو سو شنن كفون نادق ليتن يمنا إن دنا وقادرقو كوني فتر عن جايفركو إن ده إنسات بدأ من نفس يمن نهر عدل لنا እንስሳት የሚንቀሳቀሱት በደመ ነፍስ ነው። ውሃ መጠጣት ሳር መብላት ነው እንጂ ሌላ የሚያውቁት ነገር የለም እንስሳት። አዎ ሰው ግን ከዚህ ሁሉ የተለየ ነው። የዚህ ሁሉ እንስሳ በመሬት ያለው እንስሳ ሁሉ እንዲገዛ ነው የተፈጠረው እንዲያስተዳድር ራሱን ማስተዳደር ግን አሁን ራሱን እንኳን ማስተዳደር አቅቶታል ሰው ራሱን ማስተዳደር አቅቶታል ባይምሮ በተሰጠው ዕቀትና በተሰጠው ስልጣን ባለመጠቀሙ ማለት ነው እና ክርስቶስ የተሰቀለው እኛን ከወደቅንበት لما فلقنا حاطياتاچን ምክንያት ከወደቀን በስለም ፈለግና ወደ ራሱ ለመመለስ ነው ወደ ራሱ ለመመለስ ሀጢያት ስንወድቅ ከእግዚአብሔር ልጅነት ተለይተናል ተለይተን ነበር ከጌታ ልጅነት ተለይተን ነበር ነገር ግን ክርስቶስ ተሰቅሎ ልጅነቱን መለሰልን የጠፋውን ልጅነት ማለት ነው እንግዲህ አሁን ደግሞ አላረፍንም ጭራሽ በእግዚአብሔር ትእዛዝ በቅዱስ ወንጌል ትእዛዝ በቅዱሳት መጻሕፍት ትእዛዝ መሄድ አቃተን በሕግና በሥርዓት መሄድ አቃተን በሕግና በሥርዓት ብንሄድ ነው የሁሉ መከራ አይደርስብንም ነበር አንዱ ሌላውን አጠፋለሁ ሲል ሌላ ራሱ ደግሞ ይጠፋል ይሄ እንግዲህ ምንድነው የሰይጣን ሥራ እንጂ የሰው ሥራ አይደለም ሰይጣን እየተጫወተብን ነው ያለ በእውነቱ መቼስ እኛ ሰይጣን በአይናችን አናየውም ነገር ግን ያው የክፉ ነገር ሁሉ መገለጫ ስለሆነ ነው ምንናገረው የክፉ ነገር ሁሉ መገለጫ ሰይጣን ነው ሰይጣን እንለዋለን እኛ ግን ራሳችንን መግዛት አቅቶናል ራሳችንን ማስተዳደር አቅቶናል ፍቅር ነስቶናል እኔ እንደወደድኳችሁ እናንተ ተዋደዱ እንድትዋደዱ ዘንድ አዲስ ህግን ሰርቻላችኋለሁ አለ አዲስ ህግን ወደ ጎን ትተን በራሳችን እንነጉዳለን ታዲያ እንግዲህ ምን ይባላል እንግዲህ ሰው አዋቂ ሆነ ተፈጥሮ ክፉና ደግን እንዲለይ ምንድነው ያተባለ መጽሐፍት የሚሉት እሳትና ውሃን እፊትህን አሩንዶር ይሃለው ወደ ፈለከው ይህን ስደድ አሁን እሳትና ውሃ ይቀርብልን ወደ ውሃው ነው ወደ እሳቱ ያጭን እንሰደው እንግዲህ ይሄንን የሚጎዳንንና የሚጠቅመንን እናውቃለን አይደለም እንዴ ዋና እሳት እዚህ ቀርቦ እጃችንን ወደ እሳት አንልክም ያቃጥለናልና እንደሚያቃጥለን እናውቃለን ስለዚህ እንደሚያጠፋን ያወቅን ለምንድነው በፍቅር የማንኖረው ለምንድነው የማንተራረቀው ለምንድነው አንዱ ለሌላው የማይራራ ለምንድነው የማንረዳዳው የማንተጋገዘው አንድነታችንን አጥብቀን የማንይዘው እንግዲህ በዚሁ ቤተክርስቲያን አሁን ይሄ እዚህ ያለው ጉባኤ መንፈሳዊ ጉባኤ ታላቅ ጉባኤ የሁሉ እዚህ የተሰበሰበው ከእግዚአብሔር ጋራ በጸሎት ለመገናኘት ነው እኛ እግዚአብሔርን የምናገኘው በጸሎት ብቻ ነው በእምነትና በጸሎት በእምነት ነው እግዚአብሔርን የምናገኘው ሌላ የምናገኝበት መንገድ የለም
ስለዚህ ህነን ከዚህ እንደዚህ ልክ እንደዚህ ሆነን እዚህ ቤተ ክርስቲያን አውደ ምህረት ሆነን እንደተገኘ ነው እና ወደ እግዚአብሔር እንደ ስንጸልይ እንደምንወለው በየቤታችን ሆነን ደግሞ ሰላም ለምን አንፈጥርም ልክ እንደዚህ እንዴት ያምርብናል አሁን በእውነት እንደዚህ መሰብሰባችን እንዴት ያምርብናል እና እግዚአብሔር የሰጠንን ስልጣን መጠቀም አቃተን ወኮነ ከመ እንስሳ ዘአልቦ ልብ እንደ ልብ እንደሌለው እንስሳት ሆን ይላል መጽሐፍ ልብ እንደሌላቸው እንስሳት ሆን ለምን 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 ስለዚህ እግዚአብሔር አምላክ እንዲታረቀን እኛ ሁላችንም በፍቅር እንተሳሰር አይምሮአችንን ወደ መልካም ነገር እናዝምተው አይምሮአችንን ክፉ ነገር አንስራበት መልካም ነገር እንስራበት ለፍቅር እናውለው ለስምምነት እናውለው አይምሮአችን እግዚአብሔር ይቅርታውን እንዲያረግልን ማለት ነው። እንግዲህ ዛሬ ታላቅ በዓል ነው። መድኃኔዓለም ጌታ ኢየሱስ ክርስቶስ የኛን ኃጢአት ለማስወገድ የተሰቀለበት እና የሞተበት መከራ የተቀበለበት ዕለት ስለሆነ ታላቅ ለክርስቲያኖች የክርስቲያኖች በዓል ነውና እግዚአብሔር አምላክ በዚሁ እንደተሰበሰብን ሁሉ በመንግስተ ሰማያትም እንደዚሁ ይሰብስበን። አሜን። መከራውን ያረቀልን ፍቅሩን አንድነቱን ይስጠን። እግዚአብሔር አምላክ ሰላማዊ ቀን እንዳዋለን ሁሉ ሰላማዊ ተረፈ ማዕት ያድርግልን። በዓሉም የተባረከ የተቀደሰ የሰላም የፍቅር የአንድነት የበረከት የረድኤት በዓል ያድርግልን። አሜን። እግዚአብሔር ይባርካችሁ ይቀድሳችሁ።